ሰላም እንዴት ናችሁ? እግዚአብሔር ቤተሰቦች ሰላም እና ጸጋ ይብዛላችሁ። ናሚ ወርሻኒ ዛሬ ደግሞ በዚህ ሪከርዲንግ አዲስ ትምህርት ይዤላችሁ መጥቻለሁ። ዛሬ የምንካፈልበት የመልክታችን ርዕስ ትፈጽመው ዘንድ ተጠንቀቅ በሚል ርዕስ ነው የምንካፈለው። የመልክታችን ዋና ቃል የሚገኘው በቆላሲያስ መጽሐፍ ላይ ነው። ከመጀመሪያችን በፊት አጭር ጸሎት እናድርግና ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን ስለዚህ ጊዜና ሰዓት። አባት ሆይ አሁን የምንነጋገረውን ቃል እንድትባርክልን፣ በዚህ ቃል ውስጥ እንድታስተምረን፣ እንድትናገረን፣ ሕይወታችንን እንድትቀርጽ፣ እንድትሰራው ወዳንተ ሐሳብ ወዳንተ ፍቃድ እግዚአብሔር ሆይ ወደ ልብህ ሐሳብ መድረስ እንድንችል እንድትረዳን፣ ለሚሰሙ ሁሉ ጸጋን ትሰጥ ዘንድ ለእኔም ደግሞ ትረዳኝ ዘንድ እግዚአብሔር ሆይ በቃልህ ደግሞ የምንኖርበትን አቅምና ጸጋ ታበዛልን ዘንድ በኢየሱስ ክርስቶስ ስም እንጸልያለን። አምላካችን እናከብርሃለን፣ እግዚአብሔር ሆይ እንወድሃለን፣ ከፍ እናደርግሃለን። በዚህ ሰዓት ቃልህን አንተ ግለጥልን፣ አስተምረን፣ ተናገረን፣ ምከረን፣ ገስጽን። እገኘት ከኛ ጋር ከሚሰሙት ከእያንዳንዳቸው ጋር ይሁን በኢየሱስ ክርስቶስ ስም ጸልይኩ። አሜን አሜን። ዛሬ የምንካፈለው ቃል ቆላሲያስ ምዕራፍ 4 ቁጥር 17 ነው። የመልእክቱ ርዕስ ትፈጽመው ዘንድ ተጠንቀቅ የሚል ነው። ቆላሲያስ ምዕራፍ 4 ቁጥር 17 አነባለሁ። ምን ይላል? ለአግሪፓም በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ። ደግሜ አነባለሁ። ቆላሲያስ 4 17 ለአግሪፓም በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ ይላል። በዚህ ክፍል ላይ በምናይበት ጊዜ ጳውሎስ ነው ሐዋርያው ጳውሎስ ነው ይህንን ነገር የሚናገረው። የሚያስተላልፈው መልእክት በቆላሲያስ ላይ በቆላሲያስ ለነበሩ ሰዎች መልእክቱን ካስተላለፈ በኋላ ሊጨርስ ሲል ለአንድ ሰው ደግሞ ከእናንተ መካከል መናገር የሚፈልገው ነገር አለኝ፣ ስፔሻል ሜሴጅ ለአንድ ሰው አለኝ ይልና ስሙን ጠርቶ ነው የሚናገረው። ለአግሪፓ ደግሞ የምናገረው ነገር አለኝ። ለሱም ምለው ደግሞ ምንድን ነው አለ? ከጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ። ለአግሪፓ ከጌታ የተቀበልከውን አገልግሎት እንድትፈጽም ተጠንቀቅ በሉልኝ ብሎ ይናገረዋል። አግሪፓ የሚባለው ሰው በዛ ነው የወንጌልን ስራ የሚያስተምር እንደነበረ በፊሊሞንያ ምዕራፍ 1 ቁጥር 2 ላይ ከኛ ጋር አብሮ በወንጌል የተጠመደ ተብሎ ተጠቅሷል። አማርኛው መጽሐፍ ቅዱስ ነው ላምጣው እንደዚያ ማለት በዛን ጊዜም በዛን ወቅት ያው ታሪኩ እንደሚያሳየን አግሪፓ የሚባለው ሰው በወንጌል አብሮ የተጠመደ የክርስቶስን ወንጌል ከነ ጳውሎስ ጋር አንድ ላይ ሆኖ የሚሰራ ሰው እንደነበረ ያንን እንመለከታለን ማለት ነው። ኦኬ ፊሊሞና ላይ ብንሄድ አንድ ምዕራፍ ነው ያለው ቁጥር 2ን ምን ይላል ብናነበው የክርስቶስ ከቁጥር 1 ጀምሮ አንብበው። የክርስቶስ ኢየሱስ እስር ጳውሎስ ወንድሙም ጢሞቴዎስ ለተወደደውና አብሮ ለሚሰራ ለፊሊሞና ለእህታችንም ለአፍቢያ ከኛም ጋር አብሮ ወታደር ለሆነ ለአግሪፓ በቤትህም ላለች ቤተክርስቲያን። ስለዚህን አግሪፓ የሚባለውን ሰው ጳውሎስ ሲጠቅሰው ከኛ ጋር አብሮ ወታደር ለሆነ ይላል። ፌሎ ሶልጀር አብሮ ዘማች፣ አብሮ ለወንጌል የሚጋደል፣ አብሮ ለወንጌል የቆመ ከኛ ጋር አብሮ ወታደር ለሆነ ለአግሪፓ ብሎ ይናገራል። ስለዚህ የአግሪፓ የሚባለው ሰው በጣም በቤተ ክርስቲያን ታሪክ ውስጥ ከፍተኛ ድርሻ ያለው ሰው እንደነበረ ከነ ጳውሎስ ጋር አብሮ ወታደር ፌሎ ሶልጀር እንደነበር
አብሯቸው የሚያገለግል አብሯቸው እግዚአብሔርን ስራ የሚሰራ ነበርና ለዚህ ሰው ሲናገር ጳውሎስ ከጌታ የተቀበልከውን አገልግሎት እንድትፈጽም ተጠንቀቅ ብሎ ይናገረዋል ማለት ነው። እግዚአብሔር ዛሬም ለኛ ይሄንን ነገር ነው የሚለን። በተለይ ደግሞ በእግዚአብሔር ስራ ውስጥ ላለን ሰዎች እግዚአብሔር ተናግሮን እግዚአብሔር በተናገረን መስመር ያገለገልን ላለን ሰዎች እግዚአብሔር የሚለን ነገር ምንድነው? የጀመራችሁትን አገልግሎት እንድትፈጽሙት ተጠንቀቁ ነው የሚለው። የእግዚአብሔር ቃል በዮሐንስ ወንጌል ላይ ሲናገር የዮሐንስ ወንጌል 3ኛው መልእክት ላይ ሲናገር ምን ይላል? ሙሉ ደሞዝ እንድታገኙ የሰራችሁትን አታጥፉ ይላልና ሙሉ ደሞዝ እንድናገኝ ሙሉ ስራ ይጠበቅብናል ማለት ነው። እግዚአብሔር ጀምሮ በማይጨርሰው ጀምሮ ማከለ ላይ ወደኋላ በሚያዩ በዛ እግዚአብሔር ደስ አይሰኝም። ስለዚህ ይሄንን ጌታ የሰጠን አደራ እግዚአብሔር የሰጠን ነገር ተቀብለን እስከመጨረሻው እንድንጨርሰው እስከመጨረሻው ያለውን ጉዞ ተጉዘን እንድንፈጽመው ያ የእግዚአብሔር ሐሳብ ነው። እንዲያውም እንድንጠነቀቅ carefully እንድንይዘው ቃሎቹን ስናያቸው በእንግሊዘኛው ያዩት ነበር pay attention to it, be reminded, complete it, fulfill it, remember it የሚሉ ቃላቶች ነው የተለያየ ትርጉሞች የሚያስቀምጡ። ስለዚህ ይህን አገልግሎትን እንድትፈጽመው ተጠንቀቅ የሚለው አማርኛው በአንድ ቃል ነው የሚነግረውና ምን ለማለት ነው? እንዴት ነው የሚጠነቀቀው? እንዴት ነው አንድ ሰው እግዚአብሔር ሰጠውን አገልግሎት ለመፈጸም የሚጠነቀቀው ብለን ስንመለከት እነዚህ ቃላቶች ብዙ ነገር ይነግሩናል። ያን ነገር ሲሪየስሊ በመያዝ በጥንቃቄ በመያዝ ለዛ ነገር ሙሉ አቴንሽን በመስጠት የሚያስፈልገውን ጊዜ የሚያስፈልገውን ዴዲኬሽን በመስጠት በማስታወስ ያን ነገር ባለመርሳት ያን ነገር continuously በቃ የእግዚአብሔር አደራ ነው እግዚአብሔር የሰጠኝ አደራ ነው መፈጸም አለብኝ የሚለውን ነገር ለራሳችን ሪማይንድ እያደረግን መቀጠል ይኖርብናል። complete it ይላል fulfill it pay attention to it be reminded remember it ይሄ ከእግዚአብሔር የተሰጠ ኃላፊነት ነው። ይሄ ከእግዚአብሔር የተሰጠ አደራ ነው። በተለይ ደግሞ እግዚአብሔርን ስናገለግል ከእግዚአብሔር ጋር በመንገድ ላይ ስንሄድ በህይወት መንገድ ላይ ማለት ነው ስንሄድ ብዙ ፈተናዎችና ብዙ ጣውረዶች የሚመጡበት ጊዜ አለ። አንዳንዴ ደግሞ ሰይጣን ራሱ የሚልካቸው ድምጾች አሉ። በቃ አንተ እኮ እግዚአብሔርን የምታገለግለው ዝም ብለህ ነው የምትለፋው ምንም ፍሬ የለህም ብሎ ሰው ዲስካሬጅ ሊያደርግ ይችላል። ወይም ደግሞ ሰው በተለያየ የህይወት ችግር ውስጥ ሲያልፍ አንተ እግዚአብሔርን እያገለገልክ እንደዚህ የምታምስ ደክምለት እግዚአብሔር ምን አደረገልህ? ምንም እኮ ያደረገልህ ነገር የለም ብሎ ሁኔታን በማሳየት የሰውን ልብ ለማውረድ ሰው እግዚአብሔር የሰጠውን አገልግሎት እንዳይፈጽም ለማድረግ ከክፉ ዓለም የሚወረወር የሐሳብ ፍላጻ አለ። ኮንቲኒየስሊ በአገልጋዮች ላይ እግዚአብሔርን በምናገለግል ሰዎች ላይ ማለት ነውና ትንሽም ይሁን ትልቅም ይሁን whatever እግዚአብሔር ባሳየን ነገር ላይ እግዚአብሔር በነገረን ነገር ላይ እግዚአብሔርን ነገር ስናገለግል ብዙ ፍላጻ ስለሚወረወር የጠላትን ድምጽ እንዳንሰማ ጠላት የሚለውን ውሸት አልፈን እግዚአብሔር የሰጠን አገልግሎት ግርታ እስከመጨረሻው ለመቀጠል ጠንክረን መትጋት እንዳለብን ነው የሚናገረን ማለት ነው። ስለዚህ ወደ አግሪፓ ስንመለስ እንዴት ነበር አግሪፓ ፈጽሞ ሲባል ምን አይነት ነገሮችን በማድረግ ነበር አገልግሎቱን የሚፈጽመው ብለን ስንመለከት አንደኛ ያለማቋረጥ እግዚአብሔርን ቃል በመናገር እግዚአብሔርን ቃል በመስበክ እንደገና ስለ እውነት በመቆምና ስህተትን በመግለጽ መጀመሪያ ምናልን ወንጌልን ወይም እግዚአብሔርን ቃል continuously non stop በመስበክ በመናገር ነው አግሪፓ አንድ አገልግሎት የሚፈጸመው። ሁለተኛ ደግሞ ስለ እውነት በመቆምና ስህተትን በመግለጽ ወቅቱ የነበሩትን የስህተት ነቢያቶች የስህተት ትምህርቶች እነሱን በመቃወምና
እውነትን ነትን በመግለጥ የእውነትን ስታንዳርድ ስታብሊሽ በማድረግ በዚህም መንገድ አገልግሎቱን ይፈጽም ነበር አግሪፓ እንደገና ታማኝነትን በማሳየት ባለማቋረጥ ኮንቲኒየስሊ ዴዲኬትድ በመሆን ያደርግ ነበርና ስን የእግዚአብሔር ቃል ዛሬ ከዚህ ከአግሪፓ ህይወት ተምረ በዚህ ዘመን ያለን ክርስቲያን አገልጋዮች ደግሞ በዚህ መንገድ እግዚአብሔር ሰጠን አገልግሎት እንድንቀጥል ወንጌልን በተለያየ መንገዶች እንድንናገር በመመስከር ቢሆን በመዘመር ቢሆን እግዚአብሔርን ቃል ሼር በማድረግ ቢሆን በህይወታችን ቢሆን ወንጌልን ያለማቋረጥ እንድንሰብክ ስለ እውነት እንድንቆም ስህተትን ስህተት እውነትን እውነት እንድንል ማለት ነው ኮምፕሮማይዝ እንዳናደርግ እንዳናመቻምች እንደገና በታማኝነት የእግዚአብሔርን ህግ በመፈጸም እንግሊዝኛው ምን ይለዋል? Faithfully administrating the ordinance ይላል ህጉን የእግዚአብሔርን ህግና ስርዓት faithfully በመፈጸም በታማኝነት በመፈጸም አገልግሎታችን መጨረስ አለብን እንደዚሁም ደግሞ በወንጌል ላይ እንደምንታዘዘው በእግዚአብሔር አብ ዘንድ ያለ አገልግሎት መልካም የሆነ ተቀባይነት ያለው አገልግሎት ድሆችን በመጠየቅ የተራቡትን በማብላት የታረዙትን በማልበስ እስረኞችን በመጠየቅ ይህንን ነገር በማድረግ አገልግሎታችን መፈጸም ይኖርብናል እንደዚሁም ደግሞ ያለመናወጥ በመቆምና በመጽናት መጽናት እጅግ አስፈላጊ ነው ለአንድ አገልጋይ አገልግሎቱን ለመጨረስ እስከ መጨረሻው ሄዶ ከእግዚአብሔር ዘንድ ሽልማቱን ለመቀበል መጽናት ያስፈልጋል ስለዚህ ዕብራውያን ላይ ያለው ቃል ሲናገር የተስፋውን ቃል እንድትወርሱ መጽናት ያስፈልጋችኋል ይላል ጸንተን ስንቆም ነው እግዚአብሔር ያየልን ነገር ላይ ደርሰን ሽልማቱን የምንቀበለው ምክንያቱም ብዙ ተስፋ የሚያስቆርጡ ነገሮች ይኖራሉና ሰይጣን እግዚአብሔርን እንዳናገለግል ለማስቆም የማያደርገው ጥረት የለም አንዳንዴ በሰዎች አፍ ይመጣል ሰዎች አገንስት አገልግሎታችን ሊናገሩ ይችላሉ ሰይጣን ራሱ የሚወረውረው ሐሳቡ አለ አንቺ እግዚአብሔር እግዚአብሔር እያልሽ ምን ሆነልሽ እግዚአብሔር እግዚአብሔር እያልሽ ይኸው ህይወትሽ ላይ መከራ ነው ያለው ህይወትህ ላይ መከራ ነው ያለው ብዙ ነገር ምንም ፍሬ አላገኘም የተለያየ ድምጾች ዝም ብለህ ነው የምትደክመው ብሎ ሰይጣን ብዙ የሚወረውራቸው ፍላጻዎች አሉ እንዳንሳሳት እነዚህ ሐሳቦች ከአጋንንት ናቸው ከጥልቅ ናቸው የእግዚአብሔር ሐሳብ አይደሉም ስለዚህ ያ እነዚያን ነገሮች መቃወም አለብን በጸሎት መቃወም እንደገና ደግሞ ጸንተን በመቆም መቃወም ይኖርብናል ማለት ነው ምክንያቱም እግዚአብሔር ቃል ሲናገር ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋን እንደሚሰጥ ማመን አለበት ይላል እግዚአብሔር ምናድርገውን እያንዳንዱ ነገር ዋጋ ይሰጠዋል በሱ ዘንድ ይጻፋል ቃሉን ስንናገር ስለማንነቱ ስንመሰክር ለሱ ለስሙ ያሳየነውን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም አለቃ እንኳን የምድራዊ አለቃ እንኳን የምድራዊ መስሪያ ቤት እንኳን የሰራንበትን ደሞዝ ይከፍላል እንኳን የሰራዊት ጌታ እግዚአብሔር ይቅርና እግዚአብሔር ቆጥሮ የሚከፍል ቆጥሮ ብድራትን የሚከፍል አምላክ ነው ስለዚህ ብድራትን ከእግዚአብሔር ዘንድ እንደምንቀበል ይህንን መርሳት የለብንም ዛሬ እንኳን ባናየው መቼና እንዴት እግዚአብሔር እንደሚከፍል አናውቅም ነገር ግን እግዚአብሔር ዋጋን ይከፍላል በዚህ ምድር ላይ መቶ ትፍ ይላል በሚመጣው ዓለም የዘላለምን ህይወት የማይቀበል የለም ይላል ስለስሙ ደግሞ ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም ይላል ስለዚህ ብድራት እንዳለን ማሰብ ስለዚህ አገልግሎታችን ለመፈጸም የሚጠቅሙን ነገር አንደኛ ልን የእግዚአብሔርን ቃል ያለማቋረጥ መስበክ መናገር ነን ስቶፕ ያለማቋረጥ without break ማለት ሁለተኛ ስለ እውነት መቆምና ስህተትን መግለጽ ሶስተኛ በታማኝነት የእግዚአብሔርን ህግ መፈጸም አራተኛ ያዘኑትና በተለያየ ችግር ውስጥ ያሉትን ሰዎች መጠየቅ ድሆችን መርዳት አምስተኛ ያለመናወጥ በመቆምና በመጽናት ተስፋ የሚያስቆርጡ ነገሮች እንኳን ቢመጡብን ተስፋ ባለመቁረጥ ስድስተኛ ብድራትን እግዚአብሔር እንደሚሰጥ ዋጋን እግዚአብሔር እንደሚከፍል አውቆ ከዚህ በጊዜያዊው ነገር ከሚታየው ነገር ባሻገር
አልፈን በእምነት እያየን ጸንተን መቆም አገልግሎታችን እስከመጨረሻ እንድንጠብቀው ይረዳናል ማለት ነው። በዚህ ከዚህ ጋር የሚያዙ አንዳንድ ቃላቶችን አንባለሁ። ሁለተኛ ዜና ምዕራፍ 15 ቁጥር 7 ምን ይላል? እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ እጃችሁ አይላላ ይላቸዋል በዛን ጊዜ ለነበሩት ካህናቶች። እናንተ ግን ለስራችሁ ብድራት ይሆንላችኋልና ማለት ስራችሁ ሽልማት አለው፣ ዋጋ አለው፣ ብድራት አለው። ስለዚህ በርቱ እጃችሁ አይላላ። ስለዚህ በእውነት እግዚአብሔርን ለምናገለግል ሰዎች በእውነት እግዚአብሔር በሰጠን ጸጋ ላይ ቆመን ለምናገለግል ሰዎች እግዚአብሔር የሚለን ምንድነው? ለስራችሁ ብድራት ይሆንላችኋልና በርቱ እጃችሁ አይላላ። በርቱ። ሐዋርያት ሥራ ምዕራፍ 20 ቁጥር 24 ምን ይላል? ጳውሎስ ሲናገር ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱንም የእግዚአብሔርን ጸጋ ወንጌልን መመስከር ፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራለሁ ይላል። ጳውሎስ ሲያገለግል በቃ ነፍሱን ሰጥቶ ማንነቱን ሰጥቶ ነበር። ነፍሴን እንደማትከብር ነገር በእኔ ዘንድ ቆጥራታለሁ፣ ምን ለማድረግ እግዚአብሔር የሰጠኝን አገልግሎት እፈጽም ዘንድ ይላል። ዕብራውያን ምዕራፍ 12 ቁጥር 1 እስከ 2 ደግሞ ምን ይላል? ዕብራውያን ምዕራፍ 12ን ብንመለከተው ከቁጥር 1 ጀምሮ ላንብበው። ዕብራውያን ምዕራፍ 12 እንግዲህ እንደነዚህ የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም ይላል። ምንድን ነው የሚለው? ዕብራውያን ምዕራፍ 12 ላይ ምዕራፍ 11 ላይ ስለ እምነት አባቶች እየተረከ ይመጣና 12 ላይ ሲደርስ ምን ይላል? እንደዚህ የሚያክሉ ምስክሮች የእምነት አባቶች በዙሪያችን ካሉልን እኛም ደግሞ ይላል ሸክምን ቶሎም የሚከበንን ኃጢአት አስወግደን ይላል በኃጢአት ሳንጠላለፍ በኃጢአት ሳንያዝ የእምነታችን ራስና ፈጻሚውን ኢየሱስን ተመልክተን ኢየሱስን ተመልክተን እሱን እየተመለከትን ፎከሳችንን አቴንሽናችንን እይታችንን ሁሉን ነገራችንን እሱ ላይ እያደረግን በፊታችን ያለውን ሩጫ በትዕግስት እንሩጥ። ማለት የህይወት ሩጫ እግዚአብሔር የሰጠንን ሩጫ የህይወትን ሩጫ በትዕግስት እንሩጠው። እርሱ ይላል ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። ኢየሱስ በምድር በነበረበት ጊዜ የአብን ፈቃድ ለመፈጸም የአባቱን ፈቃድ ለመፈጸም ታግሶ በመስቀል ታግሶ የመስቀልን መከራ የመስቀልን ጣር ታግሶ የአባቱን የአብን ፈቃድ ፈጽሟል እስከ መጨረሻ ድረስ ጸንቶ ማለት ነው። ስለዚህ እሱ ምሳሌያችን ነው ኢየሱስ። ስለዚህ እኛም በዚህ ምድር ላይ ስንኖር የአባታችን የአብን ፈቃድ ለመፈጸም በሚገጥመን መከራ ሁሉ ኢየሱስን እያሰብን ጸንተን እግዚአብሔርን ማገልገላችንን ሳናቋርጥ እስከ መጨረሻው መዝለቅ ይኖርብናል ማለት ነው። ስለዚህ ቁጥር 3 ላይ ምን በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ሁል ጊዜ የእግዚአብሔርን ስራ ለመስራት ስንነሳ ተቃዋሚ አለ። ሰይጣን የሚባል ተቃዋሚ አለ። ክፉ ሰዎች አሉ። ነገር ግን የእግዚአብሔር ቃል የሚለን በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡት። ኢየሱስ በደረሰበት መቃወም ሁሉ ጸንቷል። ስለዚህ እናንተም ይለናል ለኛም ሲናገር እግዚአብሔር ቃል ነፍስ አንዳንዴ ነፍስን የሚያዝል ነገር ይመጣል። ነፍስን የሚያዝል መከራ፣ ነፍስን የሚያዝል ውጣ ውረድ፣ ነፍስን የሚያዝል የሰዎች የሚባላ ንግግር አንዳንዴ ሲመጣ
እግዚአብሔር ቃል የሚለን ምንድነው? አስቡት ኢየሱስን ከኃጢአተኞች በደረሰበት መቃወም የጸናውን አስቡ። እሱን እያሰባችሁ እናንተም እንደሱ ጽኑ ማለቱ ነው። ለዚህ ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልተቃወማችሁም ይላል። ቢያስፈልግ ደምን እስከ ማፍሰስ ድረስ ሄደን መታገል እንዳለብን፣ መቃወም እንዳለብን፣ መጽናት እንዳለብን ይገልጽልናል ማለት ነው። ስለዚህ በክርስትና ህይወት ስንኖር ከብዙ ነገሮች ጋር እየታገልን ነው የምንኖረው። ከሰይጣን ጋር እየተዋጋን፣ ከኃጢአት ጋር ኃጢአትን አንፈልግም እያልን እለት እለት ከኃጢአት ጋር ኃጢአትን ለማባረር ከህይወታችን ለማራቅ እየታገልን፣ ከክፉ ሰዎች ጋር ትግል ነው። በዚህ ሁሉ ትግል ግን የጸናውን እሱን ክርስቶስን አስቡት። ስለዚህ ባለብን ትግሎች ሁሉ እነዛን ትግሎች እየታገልን ክርስቶስን እያሰብን አገልግሎታችን እንድንፈጽመው እስከ መጨረሻ ቢያስፈልግ ደምን እስከ ማፍሰስ ድረስ እንኳን እንድንታገል ተስፋ እንዳንቆርጥ እስከ መጨረሻው ጠብታ ድረስ እንድንሄድ የእግዚአብሔር ቃል ያንን ነው የሚናገረን ማለት ነው። ስለዚህ እግዚአብሔር ደግሞ ይረዳናል፣ ያግዘናል ማለት ነው። ሁለተኛ ዜና ምዕራፍ 29 ቁጥር 11 ምን ይላል? ልጆቼ ሆይ ሁለተኛ ዜና ምዕራፍ 29 ቁጥር 11 ልጆቼ ሆይ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቹም ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ። ቸል አትበሉ። ለምን ተመርጣችኋል? ምን ለማድረግ ተመርጣችኋል? በእግዚአብሔር ፊት ለመቆም፣ እግዚአብሔርን ለማገልገል በፊቱ ትቆሙና አገልጋዮቹ ትሆኑ ዘንድ ታጥኑለት ዘንድ ለእግዚአብሔር ለማጠን፣ ለእግዚአብሔር መስዋዕትን ለማቅረብ፣ የተለያየ መስዋዕቶችን ለእግዚአብሔር ለማቅረብ እግዚአብሔር ምን ብሏችኋል? መርጧችኋል። ስለዚህ ምን አትበሉ? ቸል አትበሉ። በፊቱ ትቆሙና ታገለግሉ ዘንድ አገልጋዮቹ ትሆኑ ዘንድ ታጥኑለት ዘንድ እግዚአብሔር መርጧችኋልና ቸል አትበሉ። ስለዚህ ለምናገለግል ሰዎች ሁሉ የእግዚአብሔር ቃል እንደዚህ ነው የሚለን፣ እግዚአብሔር በፊቱ ትቆሙ ዘንድ ታገለግሉ ዘንድ አገልጋዮቹ ትሆኑ ዘንድ ታጥኑለት ዘንድ መርጧችኋልና ቸል አትበሉ። ቸል እንዳንል እግዚአብሔር ይነግረናል ማለት ነው። ምክንያቱም የሚያዝሉ ነገሮች በመንገድ ላይ አሉ፣ የሚያደክሙ ነገሮች፣ ፓሽናችንን የሚያስጥሉ ነገሮች፣ ለእግዚአብሔር የነበረንን ግለት እንድንለቅ የሚያደርጉ ነገሮች፣ የህይወት ውጣ ውረዶች፣ ፈተናዎች ስላሉ እግዚአብሔር በነዛ ሁሉ ውስጥ ጸንተን ቸል ሳንል አገልግሎታችን እስከ መጨረሻው እንድንራመድ የእግዚአብሔር ቃል ያንን ነገር ነው የሚናገረን ማለት ነው። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ ምን ይላል? ሽልማቱን ታገኙ ዘንድ ሩጡ። ሩጡ ምን ታገኙ ዘንድ? ሽልማቱን የክብርን አክሊል ታገኙ ዘንድ። ምክንያቱም ዋጋ አለን። ያው እግዚአብሔርን በእውነት በቅንነት በንጹህ ልብ እግዚአብሔር በሚለን መንገድ ካገለገልን ዋጋችን ከሰው ዘንድ ሳይሆን ከእግዚአብሔር ከራሱ ዘንድ ሽልማት አለን። ስለዚህ ሽልማቱን ታገኙ ዘንድ ይላል ሩጡ። ስለዚህ አታቋርጡ ሩጫችሁን፣ በቃ አታቋርጡ፣ ቀጥሉ፣ ሩጡ ይላል አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 13 ደግሞ ይላል As for you brothers and sisters, never get tired of doing what is good. Do not go weary in doing good ይላል። ማለት እናንተ ወንድሞችና እህቶች እናንተ በጭራሽ መልካም ለማድረግ አትድከሙ። ስለዚህ መልካምን አድርጉ፣ መልካምን በማድረግ ትጉ፣ መልካምን ለማድረግ አትታክቱ ይላል ማለት ነው። ስለዚህ እግዚአብሔር እንደሚሸልም ለስራችን ሪዋርድ እንደሚሰጥ ከኛ ግን መጽናት እንደሚጠበቅ አለመድከም እንደሚጠበቅ የእግዚአብሔር ቃል ያንን ይነግረናል። ስለዚህ ወደ ተነሳንበት የመጀመሪያው ሀሳብ ቃል ስነሳ በቆሮንቶስ ምዕራፍ 4 ቁጥር 17 ላይ ያለውን እንደግሜ ያንን ቃል ተናግሬ ጨርሳለሁ። ለአግሪጳም ከጌታ የተቀበልከውን አገልግሎት ትፈጽመው ዘንድ ተጠንቀቅ በሉልኝ።
ስማችሁን ዘጋስ ገቡና ለገሌ ከጌታ የተቀበልከውን አገልግሎት ተፈጽመው ዘን ተጠንቀቅ በሉልኝ ለናኦሚ ለራሴ ስማች ገብቼ ከጌታ የተቀበልሽውን አገልግሎት ተፈጽሚ ዘን ተጠንቀቂ ነው የሚለኝ እግዚአብሔር ለኔ ለእናንተም ስማችሁን አስገብታችሁ ዘጋ ለራሳችሁ ለነፍሳችሁ ንገሯት ስለዚህ እግዚአብሔር የተቀበልነውን አገልግሎት እንፈጽመው ዘንድ carefully እንይዘው ዘንድ dedicated እንሆን ዘንድ ተስፋ እንዳንቆርጥ እንዳንታክት ነው እግዚአብሔር ይህንን ነገር ዛሬ የሚናገርን እግዚአብሔር ድምፁን ያላከውና እግዚአብሔር በቀጥታ ለነፍሴ በድምፁን የነገረኝና ለኔ ያለኝ ነገር ይሄ ነው ከእናንተም ጋር ሼር ያደረኩት የእግዚአብሔር ድምፅ በዚህ ቀን በዚህ ሰዓት በዚህ ወቅት ይሄ ነው የእግዚአብሔር ሀሳብ ማለት ነው እና እግዚአብሔር ይርዳን በዚች ባለችን በቀሪ ዘመናችን በዚች በጥቂቷ እንደንፋሎት በሆነችው ዘመናችን ያዕቆብ ላይ ምን ይላል ህይወታችሁ ምንድን ነው ዛሬ ታይቶ እንደሚጠፋ እንፋሎት ነው ይላል እቺ ዘመናችን እቺ የምንታገልባት ህይወት እንፋሎት ናት የሻይ ሲፈላታችሁ አላል እንፋሎት ትንሽ ጊዜ ብን ብሎ የሚጠፋ ነገር ማለት ነው እቺ ናት ህይወት በዚች ምድር ላይ ያለች ጥቂቷ 100 ነው በዚች እንደንፋሎት በሆነችው ህይወታችን እግዚአብሔርን አክብረን እንድናልፍ እሱን ሐሳብ ፍጽመን እንድናልፍ እግዚአብሔር አምላክ ጸጋውን አቅሙን ብርታቱን ጉልበቱን እንዲሰጠን ያንን ነው አንለው በጨርሻሉ መልእክቴን አጭር ጸሎት አርጌ እዘጋለሁ እግዚአብሔር አምላካችን ሆይ በዚች እንደንፋሎት በሆነችው ዘመናችን ምላካችን ሆይ አንተን አገልግለን አንተን አስከብረን ያልከንን ነገር ፈጽመን እንድናልፍ ጌታ ሆይ ሽልማታችንን ካንተ እጅ እንድንቀበል እንዳንታክት ጌታ ሆይ ሳናቋርጥ ሩጫችንን እንድንሮጥ ኢየሱስን እያሰብን የእምነታችንን ራስና ፈጻሚ የሆነውን ክርስቶስን እያሰብን ኃጢአተኞች በደረሰበት መቃወም የጸናውን እያሰብን ክርስቶስን እየተመለከትን በፊታችን ያለውን ሩጫ እንድንሮጥ እግዚአብሔር ሆይ አንተ እንድትረዳን ጸጋ እንዲበዛልን አቅም እንዲበዛልን ጌታ ሆይ ብርታት እንዲበዛልን በኢየሱስ ክርስቶስ ስም ጸለይኩኝ ለሚያገለግሉ ሁሉ ለኔም ጭምር እግዚአብሔር ሆይ እንድትረዳን እስከ መጨረሻው አገልግሎታችንን እንድንፈጽም ያልከንን እንድንፈጽም እግዚአብሔር ሆይ እገዛህና እርዳታ ከኛ ጋር እንዲሆን ጌታ ሆይ ተስፋ እንዳንቆርጥ እንዳንዝል የጠላትን ድምጽ ሰምተን እንዳንታወክ በጠላት ውሸት በሰይጣን ውሸት ዲሲቭድ እንዳንሆን እንዳንታለል እግዚአብሔር ሆይ ያስተዋልን መንገዳችንን እየተጠነቀቀን አንተን ብቻ እየሰማን የሌላውን ድምጽ አንቀበልም እያለን እግዚአብሔር በህይወት ውጣ ውረድና መከራ ውስጥ እንኳን አንተን አምነን እየጸናን ቃልህን አምነን እየጸናን ኢየሱስን እያሰብን እየጸናን እስከ መጨረሻው እንድንቀጥል እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንድትረዳን ጸለይን ለሚሰሙ ሁሉ ይሄ ጸጋ ይሰጥ ይሄ ብርታት ይሰጥ ይሄ ስትሬንግዝ ይሰጥ ይሄ ኢንካሬጅመንት ይሰጥ በኢየሱስ ስም እኔ ጸለይኩ እግዚአብሔር ሆይ ስለመታረገው አመሰግናለሁ ያንተ ቃል እንዲሁ በከንቱ አይመጣም እግዚአብሔር ሆይ ካፌ ወጣው ቃል የምልከውን ነገር የምለው የምሻውን ነገር ያደርጋል ይፈጽማል የላኩትን እንጂ በከንቱ ወደ እኔ አይመለስም ብለሃል ስለዚህ ካፌ ወጣ ይህ ቃል ይህ ያንተ መንፈስ ያመጣው ቃል እግዚአብሔር ህይወታችንን ሰርቶት እንዲያልፍ ነገራችንን ለውጦት እንዲያልፍ ውስጣችንን አበርትቶት እንዲያልፍ ኢንካሬጅ አርጎን አጠንክሮን ያሉብንን ቻሌንጆች ሁሉ እግዚአብሔር ሆይ ተወተን የምንቆምበትን አንተን እያገለገልን የምንጸናበትን ጸጋ ሰጥቶን ይቃል እንዲያልፍ በኢየሱስ ክርስቶስ ስም ጸለይኩኝ ይህ ስለሚሆን አመሰግናለሁ ይህ ስለሚሆን አከብርሃለሁ ልዑል እግዚአብሔር ሆይ ከፍ በል ተመስገን ተባረክ ስም ለዘላለም የተባረከና የተቀደሰ ይሁን በኢየሱስ ክርስቶስ ስም ጸልይ
በኢየሱስ ስም አይ ፕሬ አሜን አሜን ጌታ ኢየሱስ ይባርካችሁ በሌላ ትምህርት እስከምንገናኝ ድረስ ደህና ሰንብቱ ነው አሜን መርሻኒ አስተያየቶች ካላችሁ ኮሜንት ካላችሁ በዩቲዩብ ሊንኩ ላይ መስጠት ትችላላችሁ አነባለሁ ኮሜንታችሁን አዳዲስ ትምህርቶች ፖስት ሲደረጉ እንዳያመልጣችሁ መከታተል ከፈለጋችሁ ቻናሌ ላይ ሰብስክራይብ አድርጉ ነው አሜን መርሻኒ ለው ቀጥሎ ያለውን ሰብስክራይብ በተን ብትጫኑ በተለያየ ጊዜ አዳዲስ ቪዲዮዎች ሲጫኑ ሪማይንደር ይደርሳችኋል እንደ ደውል ያለችሁን ምልክት ክሊክ ብታደርጉ አዲስ ቪዲዮ ሲመጣ ሪማይንደር ይልክላችኋል ስለዚህ እግዚአብሔር ይባርካችሁ አስተያየቶቻችሁ ጸሎታችሁ ከኛ ጋር ይሁኑ ጌታ ኢየሱስ ይባርካችሁ ሰላሙን